ነጻነት እዋጋለው ብላችሁ የወጣችሁ በተለያዩ የኢትዮጵያ ክፍል ውስጥ ያላችሁ ፋኖ የምትባሉት እናንተ ለዘንዶ ጉልበት መስጠት ነው እንደገና የደም መስዋዕትን በመገበር ለዘንዶ መስዋዕት ከመሆን ውጭ የሚመጣ ነገር የለም እባካችሁ መሳሪያውን አስቀምጣችሁ ወደ ቤት ተመለሱ ደግሞ እግዚአብሔር ያለኛ እንዲ ነው ይሄንንም ደግሞ በሚያባብሱት ላይ እፈርዳሉ የሚል ድምፅ ሰጥቶ ነበረ እግዚአብሔር አሁን ደግሞ አሰተኛ ነቢያቶችን አሰማርቶብናል ዮናታን የእሱ አጃቢ ነበራሉ የዛ አጃቢ ነበራሉ እና ስሩ ድክ ድክ እያለ ምንድው ትንቢት መናገርን እየተማረ አደገና ለአቅመት ትንቢት ተናጋሪነት ሲበቃ እንግዲህ እኛ ላይ እያሟሸ ይሄ ቀጥታ ምን አለ ፓኖ ተጠያቂ መሳሪያ ቆሞ ጋዜጠኞች ብቻ ሳይሆን አንዲት ብር እንኳ ስፖንሰር ያደረጋችው እስከ አራት ትውልድ ድረስ ትንከረታታ ትችላቸዋለን ከውጭ ሀገር ሆነው ፋኖን የሚደግፍ መሳይ መኮንን በስም ጠቅሰዋል ደረጃ ሀብ ኢትዮ ሶስት ስልሳ መሳይ መኮንን ጋዜጠኛ መሳይ መኮንን ደረጃ ሀብተወልድ የሚባሉ ኢትዮ ሶስት ስልሳ የሚባሉ ሌሎችም እኔ ይህን ፒክፒክ ያረግኩል ነው እነዚህ ሰዎች ፈጥናችሁ ከስራችሁ ተመለሱ ትውልድን ወደ ጦርነት ለማስወጣት አታበረታቱት ብታበረታቱት ከዚህ በኋላ ጦርነትን ብሰብኩት ወደ ጦርነት እንዲሄድ ብታደርጉት ደሙ የሟቹ ሞት በጠቅላላ ወደ እናንተና ወደ ቤታችሁ ላይ ይመጣል እሱ ብቻ ደግሞ አይደለም ከአንድ ብር ጀምሮ በማወቅም ባለማወቅም ይህንን ጦርነት ስፖንሰር ያደረጋችሁ እናንተን ፈጥናችሁ ተመለሱ እግዚአብሔር እያንዳንዱን ሟች ደም ቆጥሮ ቤታችሁን ይበቀላል ብዬ ተናገር ያለው አሁንም ይህንን አጽንቼ ለሚሰሙ ልናገር ፈልጋለ ሮፕ አሜሪካ ውስጥ የተለያዩ ኢትዮጵያ ውስጥ ሆናችሁ ጦርነትን ስፖንሰር የምታደረጉ ተመለሱ እግዚአብሔር እናንተና ቤታችሁን ይበቀላል ለጦርነት ገንዘብን የሰጠ ሰዓት ጦርነት ለሚገባ ጦርነትን ለሚሰብክ ገንዘብን የሰጠ ሰዓት የምትገዛው ጦርነቱ የሚያመጣውን ያህል አንተ ገንዘብህ ልከ አንድ ሰው እዛ በሚሞተው የተገዛበት ውስጥ በሚሞተው ሟች እያንዳንዱ ሞቱን የገዛሁ አንተ ነው ለጦርነት ያወጣው ገንዘብ የሚመልሶ የሚሰጥ ሞትን ነው ለአንተ በዚህ አጋጣሚ ለጦርነት የምዘሩ ሰዎች የምታጭሉት ጦርነትን ነው እምታጭሉት በቤታችሁና በኑሯችሁን ላይ ደምን ነው ግራ መጋባትን ነው ከአመፅን ነው የምታጭሉት እግዚአብሔር እንደዚህ ይሎኛል ለጦርነትም የሰጣችሁ ገንዘብ በማወቅ ባለማወቅ ተመለሱ እግዚአብሔር አለበለዚያ ቤታችሁን ይበቀላል ነቢ አማኑኤል ዳባ እንግዲህ ለፋኖ እና ለቴዎሶ ስልሳ መሳይ መኮንንን ጨምሮ መልእክት አስተላልፏል የነቢ አማኑኤል ዳባ መልእክት የእኛ የምኩራባችን መልእክትም ጭምር ነው ፋኖ የአማራ ፋኖ ልክ እንደ ሌሎች ኢትዮጵያ ህዝቦች ሁሉ መሳሪያ አቁሞ ጦርነት አቁሞ ከመንግስት ጋር መታረቅ መቻል አለበት የተከበረው የአማራ ህዝብም ደግሞ ለወንገል በሩን መክፈት መቻል አለበት ለአማራው ቀውስ መፍትሄ ወንገል ብቻ ነው የአማራ ህዝብ ዘላቂ ሰላምና ጸጥታ እረፍት ከፈለገ በሩን ለወንገል መክፈት መቻል አለበት ኢትዮ ሶስት ልሳዎችም ደግሞ ከዚህ በኋላ ሰላምን መስበክ መቻል አለባቸው ኢትዮ ሰው ስልሳዎች ከማራ ቀውስ ከማራ ሞት የሚያተርፉት ነገር አይኖርም እንደው ብቻሉ ና እግዚአብሔር ብረዳቸው የጌው ሰው መሳይ መኮንንን ጨምሮ ጌታን መቀበል መቻል አለባቸው እንላለን ምክንያቱም ጌታን የተቀበለ ሰው ሰላምን ይሰብካል እንጂ ጦርነትን አይሰብክም በጦርነት የሚያተርፈው ሰይጣን ብቻ ነው በአማራ ህዝብ ወጣቶች እልት በአማራ ህዝብ መሰቃየት ሊያተርፍ የምችለው ሰይጣን ብቻ ነው ስለሆነም ፋኖ የተባለ መንግስታዊ ድርጅትን ቢሆን ጌታ የሱስ ክርስቶስን የግል አዳኙ አድርጎ መቀበል መቻል አለበት ከዚም ጦርነት ተቁሞ ከመንግስት ጋር ተስማምቶ ለአማራ ህዝብ ልማት መስራት መቻል አለበት በአጠቃላይ እንግዲህ ለአማራ ክልል ቀውስ ዘላቂ መፍትሄ ወንገል ብቻ ነው ስለሆነም የአማራ ህዝብ በሩን ለወንገል መክፈት መቻል አለበት ወላ አማራ ህዝብ ጌታ የሱስ ክርስቶስን የግል አዳኙ አድርጎ መቀበል መቻል አለበት ወንጌል በአማራ ክልል ውስጥ በኃይል መስፋፋት መቻል አለበት ይህ ካልሆነ ግን የአማራ ቀውስ ካልሆነ ግን የአማራ ክልል ቀውስ የተስፋፋ የተባባሰ ነው የሚሄደው ማንኛውም ሰላም ወዳድ ህዝብ ጌታ የሱስ ክርስቶስን አምኖ መቀበል መቻል አለበት ከዛም በኋላ ጦርነትን አቁመው ወደ ልማት መግባት መቻል አለበት ስለሆነም በአጠቃላይ ለሰሜን አገሪቱ ቀውስ መፍትሄ እንዲሆን ዘንድ መላይ ስሜን ህዝብ ጌታ የሱስ አምኖ መቀበል መቻል አለበት እንላለን ጦርነት የሰይጣን ፍቃድ ነው ጦርነትና እርስ በርስ ግጭት የእግዚአብሔር ፍቃድ አይደለም የቅዱስ መንፈስ ፍቃድ አይደለም ጦርነት የክፉ መንፈስ ፍቃድ ነው ጦርነት የሰይጣን ፍቃድ ነው በጦርነት የሚደሰተው ሰይጣን ብቻ ነው ጦርነት በመስከትለው ውድመት ጦርነት በመስከትለው ሞት ጦርነት በመስከትለው ድህነት ጦርነት በመስከትለው ረሃብ ጦርነት በመስከትለው ኢልቂት ጦርነት በመስከትለው ደመፋስስ የሚያተርፎም ሆነ የሚደሰተው ሰይጣን ብቻ ነው ስለሆነም ፋኖም ሆነ የአማራ ህዝብ ከሰይጣን ግዛት ወጥቶ ጌታ የሱስ ክርስቶስን አምኖ ካልተቀበለ ከጦርነት ቀውስ ነፃ ሊወጣ አይችልም ስለሆነም ፋኖን ጨምሮ መላ የአማራ ህዝብ ለወንገል በሩን በመክፈት በአማራ ክልል ውስጥ ወንገል በኃይል እንዲስፋፋ በማድረግ ለአንድና ለመጨረሻ ጊዜ ከዚህ ከወስ እንድገላገል የተከበረ ጥሪያችንን እናስተላልፋለን የተከበረ መልእክታችንን እናስተላልፋለን ይሄ ሁለት መቶ ብር የኢትዮጵያ ሁለት መቶ ብር ነው ይሄ ሁለት መቶ ብር ለአንተ ብሰጠ ኦር ለአንድ ሰው ብሰጠው ሁለት መቶ ብር የሚገዛው ኢትዮጵያ ውስጥ ያለን ሁሉ ይገዛ ኦር አዳማ ትራንስፖርትህን ከፍለልትሄድበት ትችላለን ይሄ ሁለት መቶ ብር ውስጡ ምንድን ያለው ከተባለ ነው ያለው የስንት ብር ያህል የሁለት መቶ ብር ያህል አቅም አለው ለጦርነት ገንዘብን የሰጠ ሰዓት ጦርነት ለሚገባ ጦርነትን ለሚሰብክ ገንዘብን የሰጠ ሰዓት የምትገዛው ጦርነቱ የሚያመጠውን ያህል አንተ ገንዘብህን ልከ አንድ ሰው እዛ በሚሞተው የተገዛበት ውስጥ በሚሞተው ሟች እያንዳንዱ ሞቱን የገዛሁ አንተ ነው ለጦርነት ያወጣው ገንዘብ የሚመልሶ የሚሰጥ ሞትን ነው ላንተ ሶ በዚህ አጋጣሚ ለጦርነት የምዘሩ ሰዎች የምታጭሉት ጦርነት ነው የምታጭሩት በቤታችሁና በኑሯችሁ ላይ ደምን ነው ግራ መጋባትን ነው አመፅን ነው የምታጭሉት ሶ እግዚአብሔር እንደዚህ ይሎኛል ለጦርነትም የሰጣችሁ ገንዘብ በማወቅ ባለማወቅ ተመለሱ እግዚአብሔር አለበለዚያ ቤታችሁን ይበቀላል እዋጋለው ብላችሁ የወጣችሁ በተለያዩ የኢትዮጵያ ክፍል ውስጥ ያላችሁ ባነው የምትባሉት እናንተ ለዘንዶ ጉልበት መስጠት ነው እንደገና የደም መስዋዕትን በመገበር ለዘንዶ መስዋዕት ከመሆን ውጭ የሚመጣ ነገር የለም እባካችሁ መሳሪያውን አስቀምጣችሁ ወደ ቤት ተመለሱ ደግሞ እግዚአብሔር ያለኛ እንዲ ነው ይህንንም ደግሞ በሚያባብሱት ላይ እፈርዳሉ የሚል ድምፅ ሰጥቶ የነበረ እግዚአብሔር ስለተከታተላችሁ ተባረኩ በካም ጊዜ Like and subscribe and click the bell icon to get new video updates.